ሰላም ሰላም፣ ውድ የዩቱብ ተከታታዮቼ እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። እንደምታዩት እዚህ ጋር ቆንጆ አትክልቶች አዘጋጅቻለሁ። እንዴት አድርገን ለልጆች እነዚህ አትክልቶች እንዴት አድርገን እንደምንመግባቸው አብረን እናያለን። በጣም የሚያማምር አትክልቶች ናቸው። በብዛት ደግሞ ልጆች ያስቸግራሉ፣ እንደዚህ የሆነ ግሪን ነገር ቶሎ እንትን አይቀበሉም እና እንዴት አድርገን ደግሞ ኢዚ በሆነ መንገድ እንዴት አድርገን አዘጋጅተን እንደምንሰጥ ነው አብረን የምናየው። ያው የሚያስፈልጉኝ እዚህ ጋር ሁሉም ቪዲዮ እንዳይረዝምብኝ ብዬ ሁሉም እንደዚህ ከታትፌ ለእናንተን ለማሳየት እንደሚመቸኝ አድርጌ አቅርቤዋለሁ። ሁሉም አይነት አትክልት ከስር ብሮኮሊ ያለኝ ምንድን ነው ዙኩኒ ተጠቅሜ ያለው እና ዱባ ደግሞ ተጠቅሜ ያለው። ከዛ ይሄ የጣሳው ደግሞ ቢንስ አለኝ። ከዛ ትልቁ የፈረንጅ ቃሪያ የምንለው እሱም አድርጌ ያለው፣ ሽንኩርት እና ይሄ በርስሊም ተጠቅም ያለው ማለት ነው። ትንሽ ያው ጣዕሙ እንዲያመጣልኝ ብዬ እሱን ተጠቅም ያለው። ያው ስታየት ለአይን ራሱ በጣም በጣም ነው የሚያምረው። እና እነዚህን ደግሞ በተለያየ ቅመሞች አድርጌ እንዴት አድርጌ እንደማዘጋጀው እነሱ ጣፍጧቸው እንዲበሉት የተለያዩ ቅመሞች መጠቀም አለብን። የማያቃጥል ለልጆች የሚሆን ቅመም የለም። ለምሳሌ ነጭ ሽንኩርት አሁን ቴስቱ አያስጠላም ወይም አያቃጥልም። ጅንጅብልም ሳይበዛ ብቻ ጥሩ ጣዕም እንዲኖረው እሱንም እንጠቀማለን። ባብኪ ሶስም ማድረግ እንችላለን። አሁን ሌላ ጊዜ እኔ እንደዛ ነው የማረገው፣ ግን ለዛሬ ዝም ብዬ ነው የምሰራው ያለ ባብኪ ሶስ። አንዳንድ ጊዜ እንደዛ አድርጌ እሰራላቸዋለሁ። እና እንደዛ አድርገን ይኸው አሁን እንደዚህ የተፈጨ ሮዝመሪ ያለኝ እሱም በደንብ አድርጌ እነሰንስበታለሁ የሚበቃኝን ያህል። ይኸው እዚህ ጋርም ኦርጋኖ አለኝ እሱኛውም እንደዛ እንትን አረጓለሁ ማለት ነው። የሚበቃኝን ያህል አረግበታለሁ። ጥሩ ጣዕም እንዲመጣላቸው ማለት ነው። ደስ ብሏቸው እንደዚህ እንዳያስቸግሩ አይጣፍጥም ብሎ እምቢ እንዳይሉን የተለያዩ ማጣፈጫ ተጠቅመን እንዲወዱ ማድረግ እንችላለን። በብዛት እንደዚህ ብሮኮሊ፣ ስፒናች አይወዱም እና ይሄ የተፈጨ ነጭ ሽንኩርት፣ ጅንጅብል፣ ብዙ ሰሊጥ የሌለው ነገር የለም። ብዙ አይነት ቅመም አለበት እና አትክልቱ እንዲጣፍጥ ያደርገዋል። ጨው የፈለጋችሁትን መጠቀም ትችላላችሁ ያገኛችሁት። የሚበቃችሁ እንደዚህ መጨመር። ከዛ አሁን ምንድን ነው የማደርገው፣ ኮኮናት ኦይል አለኝ እሱን እጨምርበታለሁ ማለት ነው። እናንተ በፈለጋችሁ ዘይት መጠቀም ትችላላችሁ። ኮኮናት ኦይል ደግሞ ለአትክልት አሪፍ ስለሆነ በዛ ላይ የተለየ ቴስት የሆነ አሪፍ ቴስት አለው እና ለአትክልት ቆንጆ እንዲሆን ብዬ ነው ይሄን የተጠቀምኩት። እናንተ ያገኛችሁትን መጠቀም ትችላላችሁ። እንዳያችሁት የሆነ ልክ እንደ እንትን ፈሳሽ ሳይሆን እርግት ያለ ነገር ነው፣ ግን በደንብ አድርጌ ግላብ አድርጌ አሸዋለሁ ሁሉም እንዲዋሃድልኝ። አሁን ሁሉም የምፈልጋቸው ቅመሞች ሁሉም አድርጌ ያለው ከዛ በደንብ አድርጌ ደግሞ በቃ ግላብ ስላረኩኝ ምንም ችግር የለም። ያረኩት ቅመሞች ሁሉም እንዲዳረስ በደንብ አድርጌ አሸዋለሁ። ከዛ ኦቭን ውስጥ ስጠብሰው ብዙ ሰዓት እሳት ውስጥ ማለት እሳት እንትን አለ 20 ደቂቃ በቂው ነው
በቃ ግሪን እንዳለ ነው ማውጣው 20 ደቂቃ የሆነ የሚመረው ፓርት እንትን ካረገልን ምክንያቱም ለልጆቹም እንዲጠቅማቸው ለሚበላው ለልጆች ብቻ አይደለም ይሄ ለነገሩ ለሁሉም ሰው ይሆናል ግን ስፔሻሊ ለልጆች እንደዚህ ብሮኮሊ በብዛት ያው ልጆች ይወዳሉ እንደዚህና ግሪን እንዳለ ነው እንትን ማረገው ማለት ነው 20 ደቂቃ በቂ ነው ኦቭን በ400 ላይ 400 ላይ አርገን ለኩሰን 20 ደቂቃ ነው መከተው ማለት ነው እኔ ከዛ እንዳያችሁት ይሄው በደንብ አሽቸዋለሁ ሁሉም ተደርሷል 20 ደቂቃ ከከተውና ከዛም በኋላ ከ20 ደቂቃ በኋላ ደግሞ አብረን እንገናኛለን ማለት ነው ይሄን ይመስላል ታሽቶ እንደምታዩት ሁሉም ቅመሞች በደንብ ተዳርሷል እሺ ያው ሰርተን እንደዚህ ቆንጆ አድርገን ተመልሰናል በጣም እንደምታዩት በጣም ያምራል እና በደንብ አልበሰለም እንደዚህ ሙጥጥ እስከሚል ድረስ መብሰል የለበትም ያው ለሰውነታችን እንዲጠቅመን ከዛ እንድትቀም ስልኝ ደግሞ እዚህ ጋር ትልቅ እንግዳ አለኝ ለሷ ሰጣታለሁ ማለት ነው ማማዬ ቢ ያሚናማ ያሚና እንደዚህ አርጋችሁ ሁላችሁም ሞክሩት በጣም ቆንጆ ነው ልጆች ያው አንዳንድ ጊዜ ስፒናች እና ብሮኮሊ እንደዚህ ያስቸግራሉ ለመብላትና እንደዚህ ግን በተለያየ ቅመም አርጋችሁ ከሰራችሁት ስለሚጣፍጣቸው በቀላሉ ይበሉላችኋል ማለት ነው ስለዚህ እናንተም እንደዚህ አርጋችሁ ሞክሩ ለማይበላ በተለይ እንደዚህ ግሪን ነገር ለማይበሉ ልጆች በጣም አሪፍ ነገር ነው እንደዚህ አርጋችሁ ሞክሩላለሁ ስለነበረን ጊዜ በጣም አመሰግናለሁ ለምትሰጡኝ ኮሜንት ለምትሰጡኝ ላይክ አመሰግናለሁ ሰብስክራይብ ያላረጋችሁ ደግሞ ሰብስክራይብ አድርጉ ቴንክ ዩ